side to side until my trouble come alive. Can't wait the sun is shining, leave the sails and follow my own tide, yeah. There's a screaming in there that telling me to leave for a while. So for the first time I trust in right on, I'm gonna ride my own line. I wanna escape and restart all. የኔ ፍቅር ምን አለበት እንደዚህ ሆነን ሳናረጅ ዘላለም ብንቆይ አታስብ እንደፈልግ ነው ሆነን እንኖራለን ብቻ አንተ ዝም ብለህ ማንሽ እምን ውድድ ነው ማረግሽ እኔም በጣም ወዳለሁ ሰርተም ትበላውን እዛ ኪችን አርግላለሁ በኋላ ደግሞ መብራቱን ይደክፈልሽ ماجي اش اش متى متى اش اش ሄሎ አባዬ እስካሁን የጠየቁን ጥያቄ መልስ አላገኘህለትም? ይኸውልህ አባዬ አንዳንድ ነገሮች ቤት ውስጥ ያልጨረስኳቸው ነገሮች አሉ። ደሞ ለጊዜው ስራ ቆሜ ነው ያለሁት። እኔ ጋር ልክ እንደ ከዚህ ቀደም እንዳትመጣ እንዳትልኝ። መምጣት ስለሌለብህ ነው አባዬ። ምንም አልሰማህም። ቆይ ግን አባዬ ሰው የሚልህን ለምንድን ነው ቆይ ማሰማው? ለቤት ለእናት ለቤተሰቦች እነግራቸዋለሁ። የዛሬ ሳምንት እመጣለሁ። የደወልኩልህ ወጣ እንድንል በማሰብ ነበር። ግን እሺ ብለኛል ነበር ያው እንደምታውቂው ሳምቢ ይሄ ድርጅት የቤተሰቦቼ ነው እኔ ደግሞ ስራዬን በአግባቡ መስራት አለብኝ ይገባኛል እሱን ተውና እናትና አባት መቼ ነው ከውጭ የሚመለሱት እርግጠኛ አይደለሁም
ግን ይሄን ለማወቅ ላንፈልግሽ። ምን ችግር አለው? አንተ ጠይቀኛል መልስኩልህ ነገር አለ? አይ የለም። ኮ ታዲያ ትክክለኛውን መልስ መመለስ ነው? እሺ አለቀ። አለቀው እንኳን አንተ ነህ። እኔ እዚህ ድርጅት ተቀጣሪ ነኝ። የኔ ማለት ያንቺ ሞዱል ረሳሽው እንዴ? እሱ ጣቴ ላይ እንደምታስገባው ቀለበት ይወሰን። ስንገባ እኮ አንተ እንድታስተዳድረኝ አይደለም? ይገባኛል። እስኪ አስቢው፣ አንድ ባል ያደርግ የሚገባውን ነገር በሙሉ እኮ ነው ያደረክሻለሽ እኮ። ታዲያ ይሄንን ካሰብክ እንደባል ሆና እንዴት ብዬ? አንቺ እኮ ፍላጎትሽ እኔ የቤቱን ስራ በሙሉ እንድሰራ፣ ወጥ እንድቀቅል፣ አልፎ ተርፎ እኮ የቤት እመቤት እንድሆን እኮ ነው የምትፈልጊው። ስማኝ፣ እኔ ህልም አለኝ። እና ህልምሽ የቤት እመቤት ብትሆኝ አይሳካም? ኡፍ በቃ ተወኝ፣ ያጨቅጭቀኝ በቃ ተወኝ። ሄሎ አለቃ። ወይ አረ ችግር የለውም፣ ሁሉን ምግር በግር እየተከታተልን እየፈጸምን ባይሆን ያችን የለመድኳትን ነገር። እሺ ንገስልኝ፣ ክበርልኝ፣ አመሰግናለሁ። እባክሽ በትዳራችን መሀል የተፈጠረውን አለመግባባት እሱ እንዳያውቅ። እንዴት ደግሞ ቤተሰቦችሽ ራሱ ቢሰሙ? እንደዛም ይዋደዱ ፍቅረኛ ማቾች ገና ከተጋቡ በአመታቸው። ታዲያ ይህንን ካልካስቀረዋ እዚህ መቶ ጥበብ ምናምን እያለ ጩኸቱ ራሱ መከራ እኮ ነው። እንዴ አልቻልኩም እኮ ነው የምልሽ። ቆይ አንቺ ምን እንዲፈጠር ነው የምትፈልጊው? ስራው ይህ ደክሞ ነው የመጣሁት። የመብራቱን ከፈልክ? አልሄድኩም። ለምን? ቤት አይደል እንደምትውለው? በቃ ትንሽ አሞኝ ነበር፣ መሄድ አልቻልኩም። ይሄ በቂ ምክንያት አይደለም። የታመመ ሰው ጥቅልል ብሎ ነው የሚተኛው። እና ሄደሽ ራስሽ ክፈያ። ወይ ስማ፣ ስራ ቦታ ወረቀት ሳገላብጥ ደክሞኝ እንደምመጣ አትዘንጋው። ሰማኛለህ? እኔ በራሴ መቆም የምፈልግ ሰው ነኝ። በዚህ ላይ አባት መጥቶ ደግሞ የቤተሰቡ ወጪ እንደሚጨምር አትዘንጋውሽ። ጋቢ መረጃ ሳተመጣ ገንዘብ የምትለውን ነገር አቁም። ያው ከሱ ጋር ለመመሳሰል ነው እንጂ እኮ ለሌላ አይደለም። ማለት የሚገባበት ሆቴል፣ መጠጥ ቤቱ፣ እሱን ለመሰለል ብገባ እንኳን ራሴን ብሸጥ እንኳን መክፈል አልችልም። ይሄ የተሰቀለ ወሬን አቁም። ምን የት አባቱ ይገባና? ባይሆን ስለምትተዋወቁ ስትከታተለው እንዳይጠረጥር ተጠንቀቅ። እሱን ለእኔ ተው ቦስ። ቀጣይ ያለ መረጃ ብር እንዳትጠይቀኝ። እሺ ደግሞ የሆነ እስቲ ስህተት ምክንያት ነገር ፈልግለት። አረ ሌላም ቀምሬ ይለታለሁ። አንበስ በላሁን ሂድ፣ አዲስ መረጃ ካለ አሳውቀኝ። እሺ ወስ ክበርል ንገስል።
መጋባታችንን ቤተሰቦቻችን አውቀዋል። ወይ ከዚህ ሀገር ብንለቅ አይሻል? እናንተን ታስደሰታሽ? ያ የሁለት ሀገር ልጆች ተጋብተው አዲስ አበባ ገቡ ብንባል እሱስ ልክ ነሽ። እኛም የራሳችንን ስራ በደንብ ለመስራት እዛ ሳይሻልን አይቀርም። ቤተሰቦቻችን ቅር ቢላቸውም ግን ደግሞ ለስራ እንደሄድን ካወቁ አይደብራቸው። እሱስ ልክ ነሽ። ያው እነሱም እየመጡ እኛም እየሄድን መጠየቅ እንችላለን። ግን ደግሞ አዲስ አበባ ከገባን በኋላ አባት እየመጣ ምን ጭቅጭቁን ፈርተሽ እንዴ? ምን እሱ ብቻ ወሬውስ? ይኸውልህ ከመጣ በኋላ ምን እንዳለን ምን እንዳጣን እንዴት እየኖርን እንደሆነ ሄዶ ለቤተሰቦቻችን ቢነግራቸው። እሱ እንኳን ልክ ነሽ። ግን ምን ማድረግ ይቻላል? ዝም ብለን እዛው ብንሄድ ይሻላል። ነገርሽው እንዴ? ወይ አልነገርኩት? ከኔ ጋር ማርፈዱን ፈልገሽዋል ማለት ነው? አረ እንደዛ አይደለም። ታዲያ ምንድነው? ይኸውልህ ሁሉን ነገር ነግሬህ የለ ደግሞ የአባቱ ከድሬዳዋ ይመጣል። የመጣ እንደሆነስ? ሁሉም ነገር እኮ ድንገት ነው የሆነው። እዛ ሀገር ቤት ያሉ ቤተሰቦቻችን ደግሞ ከሰሙ ይህንን ነገር ጥሩ አይደለም። የእሱ መምጣት ሁሉን ነገር ያበላሸዋል። ይኸውልህ እኔ ከይመር ጋር መለያየት የምፈልገው በመግባባት ነው እንጂ በጸብ አይደለም። እሱስ መለያየቱን ይፈልገዋል ይመስለኛል። ግን እሱ ከሄደ በኋላ ሁሉ ነገር ያበቃለታል። ደግሞ ናፍቀኛል። አሎ። እሺ ጌታቸው፣ እንዴት ነህ አባዬ? ይቅርታ። እንዴ አንተ ስሜን ከናገስ ከሰሱ ጠራኸው እንዴ? ይቅርታ አባ። በቃ አቦኔ ልመጣ ነው፣ መኪና እየጠበኩ ነው። የነገስ ወይ በለን። እሺ አባዬ፣ ሰላም ግባ። አቦ ተጨናንቀሃል እንዴ? አረ በፍጹም፣ ያው እንዳይደክምህ ብዬ እኮ ነው። ምንም አታስብ አባዬ፣ ያው ይዘነዋል፣ እየተቃመ ነው የሚመጣው። አሁን ነሳል፣ በቃ ለሊት እገባለሁ። እሺ እሺ አባ፣ ሰላም ያገናኘን። በቃ እሺ አባ፣ ሰላም ግባ። እሺ እሺ፣ ሰላም ቆይ። ቻው።
تان دکو چه آتا واقی نه یه مردونه تین نو بلشی چن چه آتا اینکه نگه بیرو تا دگم لینگالش آه اشی اش بک اچاو نگه نورا لنشی اش اش چاو اگر من سکر کنیم می‌تا. گپ تو یال کو. سوده این که یه شی دانا داری سطح. می‌لرگ تاده. اسر بیت ستونو کو منم مات کواد ترونه گریدلم. لمانیم کسر آوالا مسافرن نه. اشی نیت آفاتش. اشی نیت ولد آج. آه جله. آه؟ آخوند از کاتن فیستال نه هم بیچانو ازیم داد. تا ده. آبی بله هیوا تنجی لب سوی چنگ. شنیدی که دیروز گری. انتس. آنی یه سوس تور رفته یا مت رفته این دیگه. من؟ یه سوس تور رفته یا مت فکادوس چی؟ گزجل تکل لوت اندورا کته عندامت سایسرو سوستور رفت اندینو وشت اندینو حست ایو گنا کوچه ساتل ودگتم گنا سوستور لکوی لارلم دی سوستور مولوسی لکوی آو ترورچه بذام یکی تو مربلی نساتم می خدا بالا به موت می کوچی جوم عند دقت مالين سول بالله جراش أو أبي تبي قالن دقبا نترك بكا وي لقب نعرف البلدنش يشال الله باي كروك من غير سلوني مت أو بتعمدك مال تنش كباب لك الرف بل لا تبلستي يشال أو يشال إيش ندرك لات أو رفت عقلك لا اوه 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 بتام اسرد تو هنیا میگم وایت تاب بکپ شیند زاکت که بابا نام میم دارش یه تا میچه اصلا نگاچ من از کیلزش کنجی گریجونه گت آزاد هر آنچیگن بتام که بار دارش هر جلس کی سات شکنی ما کبدتی نات میزنی حالا لب سدتنيا فكره كالوال تايت ادا
ይሄንን ነገር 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 ይልሻል። ነገር በዛበት እንጂ ቆንጆ ግጥም ነው ባይ። እውነት በጣም በጣም ቆንጆ ግጥም ነው የጻፍከው። አዎ ቆንጆ ግጥም እንትዘለ መሰለሽ የሆነ ስለ ቆንጆ አንድ ግጥም አለ እንዴ? ምን አስደነገጠሽ? እኔ ከአራት መቶ እስከ አምስት መቶ ገጽ የሚፈጅ አንድ የግጥም መድብል ላሳትም ነው የመጣሁት። ይሄ ሁሉ ስጽፍ ያልሰለቸኝ አሁን አንቺ ለመስማት ትሰለቻለሽ። ይኸውልህ አባዬ አባዬ፣ እባካችሁ እባካችሁ፣ እኔ አርቲስት በአንቱት አይጠራም። እውነቴን ነው። ደስ የሚለው ምን አይነት ስትሉ መሰላችሁ? ጌችም ስትሉኝ ደስ አይልም። አርቲስት ጌች ብትሉኝ ደስ ይለኛል። እሺ አርቲስት ጌች፣ ሀሳብህን በጣም እደግፈዋለሁ፣ ወድጀዋለሁ። አሁን ግን ትንሽ ስለደከመኝ ገብቼ አረፍ ልበል። እናንተ ተጫወቱ። ኦኬ ይቻላል፣ ይቻላል። ፍቅር ስራው ላይ ስለመጣች በቃሽ። አባዬ አንተም በቃ ረፍት አድርጋ ግባተኛ። አይ እኔ ለብቻዬ እስኪ ቆይ የማብሰለስለው ግጥም አለ። ልውጣ አልውጣ ልግባ ልውጣ የሚል ግጥም አለ ጭንቅላት ውስጥ። እሱን አብሰለስላለሁ። አንተም ተኛ ይሻላል። ተኛ። አዎ እኔ አብሰለስላለሁ። አንተ እሷን አብሰልስል በቃ። እኔም ገብቼ ትንሽ አረፍ ልበል። ደህና ደር አባዬ። ደህና ደር። ማለቴ አርቲስት ጌች። የስ ቴንክ ዩ። ይልመድብህ አርቲስት ጌች። ሳምሪ አንሹ ማን ነው? ተኝተናል እኮ አባዬ። በሰላም ነው አርቲስት ጌቾ? እና ለዚህ ነው የቀሰቀስከን? ሳሎን ኮሜዲ ነው ውስጥ አለለ። አንሹ ማን ነው ግን? ከመሸ ጸሐፊዋ ናት። አባዬ እኮ በጣም ተጫዋች ነው። ጤነኝነት ግን ከቤታችን ነው መሰለኝ። ኧረ እባክሽ ትዝ ይላል አንድ ጊዜ ወደ ሰፈር እየሸኘኝ እኔን አድርሰህ ከተመለስክ በኋላ ጃኬትን ለብሰህ ጃኬት ረስቼ መጣሁ ጃኬቴን ስጭኝ ያልከኝ ትዝ ይላል? እና የዛኔ ረስቼው ነው። ምን ትረሳዋለህ? እኔን ለማየት ነው እንጂ። አዎ አይ ጊዜ ደግሞ ጊዜ ጊዜ። እሱስ ልክ ነሽ። በትዝታ ስመጥ ብዬ ከምቀር እንደዚሁ ይሻላል። እዚሁ ጋር ቆም ይሻለኛል። አለሁ ማለዳ ጀንበር ሳትፈነጥቅ ለልጅነቴ ብዬ ቡርቅ ቡርቅ አለው አለው ያለኝ መደሰትን አይቶ ገፍትሮ ከተተኝ ወደ ገደል ገፍቶ ወደ ገደል ገፍቶ። ይሁን እንደተለመደው ደግሞ ጀመረለት። በቃ አሁን በእንደዚህ ሁኔታ ነው የምንቀጥለው ማለት ነው? እንደመጣ እባክህ መልሰህ ሸኘው።
የአባዬን ጸባይ እያወቅሽ ነው እኔ እንደዚህ የምትይኝ? ኦፍ ምን አዲስ ነገር አለ? ለታዳኙ አንዲት ቀብር ተዘጋጅታለች። ጥሩ። ታዲያ በሚስጥር ትጓዝ? አረ ውሴኛ ጥበብ እንወጣለን። አፍጥነው። መፍጠኑማ ግድ ነው። በቃ ሂድ። ናቡስ ያንተና የገንዘብ ፍቅራችሁ ልዩ ነው። ክበርልኝ። ንገስልኝ እንዳትለኝ። ለምን? አባቴ የንግስና ወንበር ማታ ይዟል። እሺ ውሴ ማለት ትንሽ ፀሐይ ሞቅ ሲል ነው ማለት። እሱ እኮ ጧት ጧት አይበላም። አረ ግን አባዬ እንደው ይቅርታ ትንሽ ጧት ጧት ድምፅህን ብትቀንስ። ረበሽኳችሁ? ምን ላድርግ? በዚያ እንደ ጥበብ አትለከፍ እኮ ነው ውዴ። ልክ ነው፣ ጎረቤት እንዳይረበሽ ነው። እሺ እሺ። ኧረ እሺ ያለ ነበረ በእናታችሁ። እሱ ነበረ በፍቅር የሚያደምጠኝ። ማን ነው? ማን ነበረ? ታምናትን እኮ ነው የሚለው። አዎ አዎ፣ ታሚ። ኧረ እባክህ። አይ ጥሩ አዳማጭ አግኝተሃል ማለት ነው። እንዲህ ነች እና አይ እንካ ያሉት ነገር እርካሽ ነው አሉ። ስሜ ድሬዳዋ በሆን ስንቱ ነበር የሚሻማው። ና እኔ ጋ እኔ ጋ ልዳምጥ የሚለኝ። ለነገሩ ምን ይደረጋል፣ ስንቱን በእኔ ግጥም በደስታ እንዳላገደልኩት። እንዴ እውነትህን ነው? እሱን ማግኘት አለብህ፣ እንደምንም ፈልገህ ማግኘት አለብህ። በሉ በቃ ሰዓት ረፈደብኝ፣ በጊዜ ወደ ቢሮ ልግባ። ትንሽ አባይም እንዴ ሁሉዴ በቃ ሰላም። ሰላም ወይ? ሰላም ወይ? መልካም ስራ። በተደጋጋሚ ስደውል ስልክ አታነሽ። አልቻልኩም ነበር። ከዚህ በላይ መታገስ አልችልም። ለምን ትረዳኝ? ትሰምኛለሽ? እኔ ህይወቴ ማጨመላለቅ አልፈልግም። እና እናማ በአጭር ጊዜ ውስጥ ውሳኔሽ እንድታሳውቂ ይፈልጋል። እባክህ ጨርሻለሁ። ሌላም ቀን አለን አይደል እንዴ? ምን ሆነ? በቃ እሺ እሺ እሺ፣ አትጥፊ። ያ ብቅ በይ። እሺ እሺ፣ ቻው። ነገርከው? ምን? በዚህ ሳምንት እንደሄድ እሱ ማድረግ እንኳን አልችልም። ለምን ከአቅሜ በላይ ትሆናለህ? ቆይ አንቺ ምንድን ነው የምትፈልጊው? አንተ እንድንለያይ አይደል የምትፈልገው? እና እንደዛ ነው የምታስቢው? አዎ። እንዲ ምንም ደስታ የለኝም ፍላጎት ከሆነ እና አንፋት። አዎ
ሀይ ሷሎ የለ ሳይክ የደበረክ ትመስላለህ። አረ ደህና ነኝ። ያው ሰው ብዙ ችግሮች ያጋጥሙታል፣ ግን ስለ ችግሩ ማሰብ የባሰ ሌላ ችግር መፍጠር ነው። ምን ነው ችግር አበዛሽ? ያው ብዙ የተቸገሩ ሰዎች ሳይ ስለማዘን ነው። ስለ ሰው ሳታቂ መገመት አይከብድም። እሺ ይቅርታ፣ እንተዋወቅ። ቲና እባላለሁ። ይመር አንተ ስምክ የድሮ ሰው ስም ነው እንዴ? ከዘመኑ ቁልምጫ አይሻልም ብለሽ? ይሄኔ እኮ ያንቺም ስም ሲጣራ ሲተረጎም ከቲና ወደ ትርንጎ ሊሆን ይችላል። በልጠጣ ጎዝ ነኝ ግን አስታኩ። ቺርስ። ዛሬ ባለቤትሽ? ትንሽ ስራ። ስራ? የምን ስራ? ለሶስት ረፍቶ ጣላልኝ እንዴ? አይ ከጓደኞቹ ጋር ትንሽ ፕሮግራም አላቸው። አቦ ታዲያ ለምን አንቺን ጥሎሽ ሄደ? አንተ እንግዳው ብቻው እንዳትሆን ብሎ ነው። እንግዳ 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 እንግዳ። አሪፍ ግጥም አለሽ እንግዳው። እና አንድ ጊዜ ስሚኛ። ርዕሱ እንግዳ ይላል። እንግዳ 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 ያሉት ሰው እንግዳ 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 ያሉት ሰው ዘመድ ሆኖ መጣ አንጀቴን አራሰው አንጀቴን አራሰው ሁለት ጊዜ። ይሄ ቅኔ ነው እንግዲህ እ በጣም ወደው ግጥም ነው። እንግዳ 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 ያሉት ሰው ዘመድ ሆኖ መጥቶ አንጀቴን አራሰው አንጀቴን አራሰው። እንግዳ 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 ያሉት ሰው ዘመድ ሆኖ መጣ አንጀቴን አራሰው። ማታ ማታ መጠጣትስ እና እንዴ ነሽ? ደግሞ ማታ ማታ ሁሉ ደስ ስላላችሁ ትንሽ ነገሩ ደህና ገብታል። ምን እኮ አልሰከርኩም። ማን እኔ አልሰከርኩም። ምን ሆነ አሉ ደ እኔ አልሰከርኩም። እንዴ ምንድን ነው? ቆይ እኔ ምን ሆኛለሁ? ምን ልትሺ? በምታስፈልግኝ ሰዓት እየለቀቅሽ ምን? ያው ምን? ኧረ ተረጋጋ ፍቅር። ፍቅር እኔ ነው ፍቅር? አንቺ አንቺ ፍቅር እኔን? በል በል ና ና ናግባ። አይ ስካር አይ ስካር። ግን ግጠም አልፈልግም። እኔ አልገጥም አልገጥም። ና ና እለፍ እለፍ። አልገጥም። የግጥም አይነት ላይ ጨፈረብህ ነው አንተ።
ጥሩ ፎቶ ነው ያነሳው። ስራዬን ጠንቅቄ የምሰራ ሰው ነኝ። በል ይህን ፎቶ በቴሌግራም ላክልኝ። ታዛዥ ነኝ ቦስ። ደግሞ ይችን ስራ ሰራው ብለህ እንዳትዘናክ። አረ ሌላም ይታቀዳል። ጎበስ ክበርልኝ፣ ንገስልኝ አባቴ። ይህ ምርቃት አልተውም አልከኝ አይደል? ያው ለምዶብኝ እኮ ነው። በምታስፈልግኝ ሰዓት እየለቀቅሽ ምን ምን አንቺ ፍቅር ልክ ነህ አባ እኮ አልኩ። አባ እውነት ነው የምነግርህ። ይኸው ከፍቷት አይደለም እንዴ? ሳይቆጥሩ ሰዓት በላ በጠዋት ተነሳ ስራ ሄደች። ምን ላድርግ? ፕሮግራሙ እኮ አሸንፎኝ እኮ። ታታ እባክህ እንደዚህ አይነት ነገር ይኸውልህ፣ በልብ ውስጥ ያለው እውነት ነው፣ በስካር መንፈስ የሚነገር። ቆይ ግን አባ ምን አልኳት? እንዴ ምን ያልካት አለ? እንዴ አቅፋት የምታድራት ሚስት ትመስላለች እንዴ? እንዴ አባ እንዴ ዝም ብለህ አታካብድ እንጂ አንተ። ምን አካብዳለሁ? እውነቴን ነው። በቃ እኔ ተሰምቶኛል እኮ ተጸጽቻለሁ አልኩህ እኮ አባ። አሁን ይኸውልህ ስትመጣ ልንገርህ፣ እግሯ ላይ ወድቃ ይቅርታ ጠይቃለች። እሺ እላታለሁ። አሁን ያን ምሳ ጋበዝኩ ብለህ አንተ በአንተ ቤት በቃ ስንት የሚጋብዝ አላየም። ሰው ከተመቸሽ እዛ አትናገሪም ነበር? ሌላ ቦታ እንቀይራለን። ምን ጠጅ መጠጣት ምናምን ነበር የፈለኩት። አንተ ግን እምቢ አልክ። ስራው ማ ሊሰራ ነው? ጠጅ መጠጭ ይህ ስራ እኮ ለአንቺ ነው ኃላፊነት ሰጥቼ ሄድኩት አይደል? እንዴ ድርጅት አይደል እንዴ? በሰራ አልሰራም ችግር። ስሚ ለማንኛውም በቃ በቴሌግራም አንድ ፋይል ልክልሻለሁ። እሺ እና አሁን አትልክልኝም? ስራ ስለሌለ ለምን አለው? ግድ የለም ተረጋግተሽ ቤት ሆነሽ ተረጋግተሽ ትሰሪዋለሽ። መሻል ካልክሽ መሻል እና እናማ እና ነው። እዚህ ጋር አንድ ቁልፍ ተበጥሳባይ ጋችለሽ ውስጥ ላፊ እንዴ አቦ፣ አንተ ልጅ እንደው እድሜ ረጅም እኮ ነው። ስፈልግሽ እኮ ነው ከች ያልሽ። ምን ነው በሰላም እንትን ካቦክ ብዬ ነው። ይሄ ማተሚያ ቤት አውቃለሁ። ታውቃለህ? አዎ። በጣም ጥሩ እና ተሳኛለህ። ኧረ ችግር የለውም እንዲህ ያሳስባል እሱ። በቃ ነገ ርቅቁን አሳያለሁ። እሱ ደግሞ ምንድን ነው ማለት? በእጅ የተጻፈው። ኧረ እንዳያሳስብ በቃ። ትመችኛለሽ እኮ ያራዳ ልጅ። ይኸውልሽ ከመስገና ውጭ መጽሐፍ ላይ ከማመስገን ውጭ ሳንቲምን አንድ ግጥም ደግሞ ጽፈልሽ። አሁን እሱ ያስጨንቃል እንዴ? ያሳስባል እንዴ? ምነካሽ? እንደውም አንድ ግጥም ልበልሽ። ደስ ይለኛል። ደስ ይለኛል። በቃ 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 ሌላ ጊዜ። እሺ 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 እሺ። ደስ ይለኛል። አንሹ በእናትሽ ፕሊስ አንሹ። Thank you.
እና እንግዲህ የትምህርት ስራቱ ተስተካከለ ልጆቹ ዋጋ ያወጣሉ አይደል? ዋናው ነገር ላንድ ታገር ትምህርት ነው ትልቁ። ደህና አደርክ አባዬ? እንዴት አደርክ? አለ ሰላም ነው? አለ አንዴ ላናግር። እንዴት ነው? አይ አይደለም ይመር ነው። እሺ ነው አንዴ ውጭ ልናግር። እሺ አቤት። ምንድን ነው? ምኑ? ይሄ እንዴ? ጭራሽ እኔን ጠይቀኛለህ? አረ እንደምታስቢው አይደለም። ስመለስ ሁሉንም ነገር ለአባቴ እነግርልሃለሁ። እሺ? ምኑን ነው የምትነግሪኝ? ከዚህ በላይ እንድትማገጥብኝ አልፈቅድልህም። እሺ? ከሱ ጋር ከተፋታሽ ሙሉ ህይወትሽን ደስተኛ አድርጌ አኖርሻል። ስላንተ የሚወራው ሶሪ ማለት እዛ ቢሮ ውስጥ ካሉ ሴት ሰራተኞች ጋር ይቀራረባሉ የሚባለውስ ነገር እሱ የጠላት ወሬ ነው። ግን የሚባል ነገር የለም። ይኸውልሽ የምነግርሽን ነገር በሙሉ ማታደርጊ ከዋለሆነ እጄ ላይም እንዳለ ታውቂያለሽ። እኔ እና እኔ ቆመን ገጥመን በጀርባችን ላንስማማ በሀሳብ ሲቋሰል ነፍሳችን ደንዝዞ ስጋችን ዘመን አልፎ ሄደ ዘመን እየተካ ላንበላው ስንጋግር ስንፈጭ ስናቦካ አይጌች አይጌች ጀስ ኡፍ እንዴ አጅሪ ምን ነው ነው? አረ ምንም አልኩም አባዬ። የሆነ ነገር ማለት አረ ሰላም ሁሉ መልካም አባዬ። በእውነት ና ና ና ይሄን ግጥም ላንብብልህ እስቲ። እሺ። እኔ እና እኔ ቆመን ገጥመን በጀርባችን ላንስማማ በሀሳብ ሲቋሰል ነፍሳችን ደንዝዞ ስጋችን ዘመን አልፎ ሄደ ዘመን እየተካ ላንበላው ስንጋግር ስንፈጭ ስናቦካ አየሽም ገጭ በጣም ደስ ይላል። እንደዚህ ነው። Yes. በቃ አባዬ አንተ ተጫወታ። ኦ ኦኬ ኦኬ። ቋንተ ፎቶን ከየት አመጣ? አንቺን ለማግኘት ማረገው ነገር ሁሉ ቀላል ይመስልሻል? ገባኝ ግን ከየት አመጣ? ይኸውልሽ ባልሽ አንቺ ላይ እቺት ማረከ ጀመረ ቆይቷል። አንቺ ኮንሽ ጊዜ እየሰጠሽው ያለው በቃ ነገሩ አባቱም ይወቅ። ይገርማል። ይህን ያደርግብኛል ብዬ ግን አንድ ቀን አስቤ አላውቅም ነበር። ምን ሆነሻል? ወንድ ልጅ እኮ ነው። ይልቅ አንቺ ተረጋጊ። እንዴት አሚ ጨዋታ ይዘን እኮ ሳልጠይቅህ አባትህ እንዴት ናቸው? ተሻላቸው? ደህና ነው ግን መድኃኒቱን ብዙ አላገኘሁም። ደግሞ በየሳምንቱ ነው የሚያስፈልገው። ምን ማድረግ እንዳለብኝ እያሰብኩ። አይዞህ ታሜ፣ እግዚአብሔር ይማራቸው። ያው ደግሞ እኔ ጋር ታውቃለህ እንዴ? እያወኩ በቃ በኋላ ክችላል። በቃ እሺ። ምን ነው ችግር አለ እንዴ? አረ በፍጹም የምን ችግር አለ?
እነዚህ ናቸው ያልከኝ ግጥሞች? አዎ አዎ እነዚህ ናቸው። ይሄው ይሄ ተጠርዟል። እነዚህ ተጨማሪ ናቸው። ምን ሆነሃል? አረ ምንም አለው ደሙ ሳልነግር ልጅን ከዘመዱ ጋር ነው መሰኝ ነው ቦታዩት። የት? ይሄ እንዴ? እንዴ? ምን ነው? አይ ምንም። ሰላም ወንድሜ። ሰላም። ቲና አልገባችም እንዴ? ቲና ከዚህ ቤት ለቀቀች እኮ። እና የት ላገኛት ይችላል? እኔ እንጃ። እኔ እዚህ ቤት ነው የማውቃት። እንዴ እኔ ታበይ አዚም ተመጣለ እንዴ አዎ መጣለሁ ለካ ነው አዚ እየመጣ ነው አረኝ ደሙ ሳነግረ ባለፈው ፋዘርና አግኝቻችሁ ነበር አዎ መጥቷል እዚህ ኮ ነው ያለው የቅርታ በቃ አሜ እኔም ልውጣ ስል ነው የመጣው እንዴ ትንሽ ተጮትና አንዱ ለብለት ይላል ምን ሆነ ግድ የለም ሌላ ጊዜ እንላለን በቃ ቻው መልካም ምሽት አይ እሺ አባ እሺ አትጥፊ እሺ እመጣለሁ በእኔና በይመር መሀል ክፍተት ከተፈጠረ በጣም ቆይቷል። በጣም እኮ የሚገርም ነገር ነው። እሱ በሄደበት በየቡና ቤቱ ሴቱን አንቆ ሲስም ይታያል። አንቺም በሄድሽበት ቦታ ከሌላ ወንድ ጋር ምንድን ነው? ምን አይነት ቡድን ነው? እኔ አሁን እንደሰማሁት የአንቺም የኔም ቤተሰቦች ሌሎቹ ቢሰሙ ምንድን ነው የሚባለው? ነገርኩህ እኮ ነገሩ ሰንብቷል። በቃ አንተ ዝም በለው። እኔ ሰምቶት የሚል አቅም የለኝም። እና እናማ እኔም እኮ ግራ ገባኝ። እናንተ ና ቁጭ በል። ቆይ እናንተ ምንድን ነው በመካከላችሁ የተፈጠረው ችግር? ፍላጎታችሁስ ምንድን ነው? ፍቺ ምን ማለታችሁ ነው? እንዴ መሰረታችሁን ረሳችሁት? እንዴ መሰረታችሁን አትርሱ እንጂ። ይመር ሳምሪ፣ እዚህ ከመጣን ጀምሮ ለእኔ ያለው ፍቅር ቀንሷል። አንቺ ነሽ እንጂ ለእኔ ያለሽ ፍቅር የቀነሰው። ቆይ ቆይ፣ አንተ እሷ ከጎንህ እያለች ከዚህ አንደርድሮ ወስዶ ቡና ቤት ውስጥ ሴት የሚያስምስ ምክንያቱ ምንድን ነው? አንቺስ ብትሆኝ መኪና ውስጥ በቀደም ለስተሳሚ የነበረ ሰውዬ ማን ነው?
ምን ያም መሳሳም ነው? ቆይ ሁለታችሁም ጋር የተፈጠረ ችግር አለ? ይኸውልህ አባዬ፣ እኔ ላይ የተሰራ ሴራ ነው እንጂ እኔ በመሰረቱ ልጅቷን አላቃትም። አጋጣሚ ከጎኔ ወንበር ባዶ ወንበር ነበር ልቀመጥ ያለችኝ፣ ተቀመጭ አልኳት። ፎቶ ማን እንደነሳው ራሱን ያላቀም። ይሄው እኔ እና እሷን እንደዚህ አበጣበጡ። ቆይ ግን ያንቺ መሳሳም መሳ ምንድነው? እኔ አሁን ደክሞኛል ለረፍት ፈልጋለሁ። እሺ ላንተስ ፎቶን ያሳየ ማን ነው? ይሄ ማን ነው? ግጥም ነው ግጥም ይወደል የሚባለው ልጅ ማን ነው ስሙ? ታሜ እንዴ? ታሜ ይሜ እንዴ ነው? ምንድን ነው ጠፋ? ቤትም ጠፍተሃል። ፋዘር እንዴት ናቸው? ደህና ነው። አሁንማ ስራ ጀምሬያለሁ እኮ ለፋዘር መድኃኒት መግዛት ጀምሬያለሁ። አረ እባክህ። እና ገንዘብ ስታገኝ ነው እንዴ ቤት መምጣት የምታቆመው? አረ እመጣለሁ ይሜ። በቃ አሁን ስራ ቸኩያለሁ፣ እደውልልሃለሁ። አረ እየሄድሽ ነው? አዎ በቃ እሺ እሺ ቻው። ለምን አሳየው? ማን አሳየው? ለምን አሳየው? ነገር እኮ ከሩ የሚፈልገው ነገር ይሳካል ብዬ። ይቅርታ ወስ ይቅርታት በለኝ። ምን እንደተፈጠረ ታውቃለህ? ይቅርታ ይለኝ። ሂድልኝ፣ ሂድ ከዚህ። በቃ ስማኝም፣ እንዲያው ተረጋጋና ለነገሮቹ መፍትሄ እንፈልግ። በቃ ተወኝ፣ ልቀቀኝ። ሻው አንተ አባት ሆነ ልትሰኝ። ኧረ እባክህ ቆይ። ባልሽ ስራ የለው፣ አንቺ ነሽ እየሰራሽ የምታስተዳድር። እኔ ደግሞ ከስራ ባባረርሽ ምን ሊወጥሽ እንደሚችል አስበሽዋል? እባክህን አታባረኝ። ይልቁን እስከቻልክ እሱንም እዚህ እንዲሰራ አድርግልኝ። አንቺ በምላሹ ምታረግልኛለሽ? አልገባኝም። እየተቀራረብን ስንሄድ ይገባሽ። ታውቂያለሽ፣ በመቀራረብ ውስጥ መላመዳል። አውቃለሁ። ስለ አንቺ ውስጥ የሌላ ነገር እየተሰማኝ ነው። ጥሩ ነው። Thank you.
ለይመር የሚሆን ስራ አገኘለት? ለዚህ ጉዳይ ኮረጅም ግዜ ወራንበት። አሁንም ያስፈልጋ እኔ እናንቺ የጀመርነው ፍቅር። ግን አትበይ። በቃ እሱን ፈተሽ ነው እንድታገቢ ነው ፈልገው። በርግጥ ከሱ ጋር ስዳር እየከበደኝ ነው። አብረን የኖርን ራሱ ተለያይተናል። ታዲያ አሮጌውን ትተሽ ከአዲሱ ጋር ምን ይመስልሻል? አንተ ነው ቦታ ያነሳው። አከልከቀኝ አንተ ነው አከልከቀኝ። ንገረኝ እኮ ነው አከልከቀኝ። ንገረኝ እኮ ነው አከልከቀኝ። አባዬ አንተ ነው ፎቶውን ያነሳው? እሺ ነግረሃለሁ እኮ። ንገረኝ እኮ ነው። እሺ ነግረሃለሁ። ቆይ በቃ በቃ ቆይ። ተነገረ ምን ያስፈልጋል? ድምጡ በቃ ሰራይ ባክሽ አንድ ያንሹና እናውራ። ሁሉንም እንደነገርኩኝ ሁሉንም እንዳደርግ ያስገደደኝ ዳዊት ነው። ዳዊት ደግሞ ሳምሪን ተሰራበት ድርጅት ባለቤት ነው። ፈልገ ቢሆን አንተ እንዴት እንደዚህ ታረጋለህ? ምን ላርግ? አባቴ በጠና ታሙ ነበር። አባቴ ማሰከሚያ ገንዘብ ያስፈልገኝ ነበር። እሺ ምን ላርግ? እና ያቺን ሴት ገንዘብ ከፍላችሁ እኔን ፎቶ እንድታነሳ ያረጋችሁት እናንተ ናችሁ? አጥፍቻለሁ፣ ይቅርታ። ምን አረኩ አምላኬ? ለምን? ቆይ ለምን ግን አምላኬ? አሁን ተረጋጋና ነገሮችን ማስተካከል ያለብን ከዚህ በኋላ። ይኸውልህ ሁሉ ነገር ለበጎ ነው አቦ። በቃ አሁን እንሂድ። እኔ ቤት ከመቀመጥ ይውጪ ምን ያጎደልኩብሽ ነገር አለ? ይኸውልህ ተረጋጋና ሁሉንም ነገር በአግባቡ ነግራለሁ። ቆይ ምን ነው የምታስረጅኝ? እሺ ምን ታስረጅኛለሽ? ቆይ እንጂ ረጋ ብለህ ስማኝ አለችኝ። ስማ መጀመሪያ ዳዊት እኔ የምሰራበት ድርጅት ባለቤት ነው። እኔ እናንተ ከክፍለ ሀገር ስንመጣ ራሳችንን ለውጠን ቤተሰቦቻችንን ለማስደሰት ነበር። እናንተን ስራ እንዲያስገባልኝ ጠየቅኩት። እሱ ዛሬ ነገ ያለኝ፣ ከዛ በመሃል መግባባት ጀመረ። በዚህ ላይ እኔ እናንተ ደግሞ ቤት ውስጥ ያለ ነገር ጥሩ ነገር አልነበረም። በቃ ስሜት አሸነፈንና ባልሽን ፈትሽ እኔን አግቢኝ አለ። ግን ይኸውልህ ይሄን ሁሉ ነገር ያደረኩት አንተን ስራ እንዲያስገባልኝ ስል ነው። እመነኝ። አረ እባክሽ፣ እኔ ለእኔ ለማስደሰት እንደዛ ቢሆን እኮ መጀመሪያውኑ ታማክሪኝ ነበር። ወይ እውነቱን መንገሩ በራሱ እንደው አሁን ለመግባባት መንገድ አይከፍትም? ምንድን ነው የሚያግባባን? አባዬ ምንም የሚያግባባን ነገር እኮ
እግዚአብሔር በዚህ ጊዜ ውስጥ እዚህ ቤት እንድገኝ ፈቀደ። በሁለታችን መካከል የተፈጠረው ችግር ምናልባት አይመስለኛል። አንቺ ከተባበርሽ ማለት ነው። ምን ላድርግ? ቆይ አንተ በእኔ ቦታ ብትሆን ምን ታደርግ ነበር አባዬ? እኔ ልሽ በአንቺ ቦታ ሆነ በሱ ቦታ ምንም ለውጥ አያመጣም። ጉዳዩ ችግሩ እንደ አንዴ ተፈጥሯል አይደል? ግን አሁንም ቢሆን አልረፈደም ነው የሚልሽ። እውነት ግን ታሜ ይህንን ያደረገው እኛን ለማለያየት ነበር? በላያችሁን የሰላይ ቀጥሮ እየተከታተለ የዕለት ተዕለት ድርጊታችሁን ያሳያል እንዴ? አልገባውም እንጂ ይኸውልሽ፣ ይሄ ዛሬ አንቺን የዋሸ ሰውዬ ነገ ራሱን እንዳታደለ ይገባዋል። እና ይመር የመር ጉዳይ ችግር ይላደለም። አንቺ ከገባሽ የሰውየው ድርጊት የመር ጉዳይ ቀላል ነው። እሱ ችግር እንፈተዋለን። እውነት ነው? ምኑ? የላክልኝ ፎቶ። ይኸውልሽ፣ ከእሱ ለመለየት እኮ ዘገየሽብኝ። ለካ ተሳስቼ ነበር። ይኸውልሽ፣ ቁጭ በል እንዳትጠጋኝ። ከዚህ ድርጅት ከዚህ በኋላ ለቅቄያለሁ። ዛሬውኑ መልቀቂያ ጻፍልኝ። ማናት? ሃላ ማነሽ አንቺ? ምን ሚስቱ? ስለ ሁሉም ነገር በጣም ይቅርታሽ። አንቺም ባልሽን እወቂው። ባልሽ ባለትዳር ሴት የሚያማግጥ በጣም ባለጌና ወራዳ ወንድ ነው። በጣም ይቅርታ። ይኸውልሽ እኮ ፍቅር፣ ዝም በል። ለካ ሰው ሁሉ ስለ አንተ የሚያወራው እውነት ነበር። አንተ ማለት በጣም ባለጌና ቆሻሻ ወንድ ነሽ። ስልክ አላነሳልኝም። ማንንም ማውራት ስላልፈለኩ። እባክህ ልጄ፣ እባክህ። እሷ በተፈጠረው ነገር በጣም አዝናለች። እኔ አሁን ምንም ማውራት አልፈልግም። በቃ አባዬ፣ ምንም ማውራት አልፈልግም። ስልኩን አነሳልኝ? አዎ አግኝቼዋለሁ። ከቻለ ንገረውና በይቅርታ ይመለስ። እሺ እሺ ነው። ወይ እኔ ካንተ ይሄን አልጠብቅም። በጣም ነው ያዘንኩበት። አንተ እናቴ፣ አንቺ እንደዚህ ትያለሽ? ለእኔ እኮ የጥንካሬ ምሳሌ እንጂ። እንደዚህ ስትይ ልቤ ይታመም። ምን አሳጣሽ? አባቴ ለማሳከም ሰው የሁላ ነገር ውስጥ ገባ። ስለ ሁሉም ነገር ይቅርታ። አሁን ከጌች ጋር አውርተን ነበር። እኔ የት እንዳለ ስለማቅ ሄደሽ ነው። የት እንዳለ ታውቃል? ምን? እባክሽ እንደዚህ አታድርጊ። እንደዚህ ይኸውልሽ። ሄሎ
ሄሎ መቸም ስለይቅርታል አንተ አንነግር እሱ ማለክ ነው ሰው ተገዳድሎ እንኳን ይቅር ይባባላል ኮ ታድል እና ነኝ ይቅር ትለኛለ እባክህ በቃ አጥፍቻለሁ ተጸጽቻለሁ እባክህ ይቅርታ አድርግልኝና የድሮ ፍቅራችንን እንመልስ እባክሽ በለኝ እሺ በቃ ታምሽ እኔም ቋጥፍቼ ሊሆን ይችላል እግጭ አንድ ግጥም ግጠሚላችኋል እዴ በዚህ ሰዓት ግድልም እናንተ ታርቁ እንጂ እኔ በፈልጋችሁ ሰዓት ገጥምላችኋል እንጂ ሰው ባለመግባባት ብዙ ችግር ሊገጥመው ይችላል ግን ያ ችግር ለየትኛው ዋጋ እንደተከፈለለት መረዳት ግድ ነው ሳምሪ ለኔ ብላ ውስብስብ ችግር ውስጥ ብትገባ የገባችበት ችግር ግን ያሸንፋት አልቻለ ከዚህ በኋላ ሁለታችንም ማን ምንም አይነት ነገር ቢፈጠር እንኳን እሚያሸንፈን ኃይል አይኖርም